የምትወደው የመጽሐፍ ቅዱስ ቃል የትኛው ነው? ሰው ስትደክሙ ይስቅባችኋል፣ ስለደካማችሁ በነጥብ እየተነተነ ይሳለቅባችኋል። እሱ ነው የረሃደ ጓፋት። አሁን አንድ ፓስተር አለ ተገናኘን። ካንድ ሰት ወደ ሌላ ሰት ስንሄድ አይሮፕላን ላይ ስንገባ፣ ገና አይሮፕላኑ ጋር ስንደርስ ጸሎት ይጀምራል። ገና ጎማው ጋር ይሄዳል። በደሙ ሸፈንኩላል። ካፒቴኖቹ በመስኮት በኩል ሰላም ይላቸውና ተሸፈኑ በደሙ ይላል። ወደ ውስጥ ይገባል። ከገባበት ሰዓት ጀምሮ ቀበቶውን ያስራል። ወንበሩን ጥብቅ አድርጎ ይዛል። አይሮፕላኑ ሰማይ ይዛል። ወንበሩን ይዞ ከምን ይተርፋል? ከምን እንኳን አይተርፍም። አይሮፕላኑ ከወደቀ ይዞት ነው የሚወድቀው እንጂ የሱ ወንበር መያዝ። ከዛ ይይዛል፣ በቃ ይንቀጠቀጣል፣ ይፈራል። ከፍተኛ የሆነ ፍርሃት አለበት። አንዳንድ ሰው በአይሮፕላን መሄድ ይፈራል፣ በመኪና መሄድ ይፈራል፣ ሰው ፊት ማውራት ይፈራል፣ መማር ይፈራል፣ ማግባት ይፈራል፣ የሆነ ነገር መኖር ይፈራል፣ ሞት ይፈራል፣ ብዙ ነገር ይፈራል ይፈራል። በደም ስሙኝ። ሰይጣን የመከራ ህይወት እንድትኖሩ ሲፈልግ አስቀድሞ የፍርሃትን ሸክም ነው መንፈሳችሁ ላይ የሚጭነው። ለምሳሌ ሊገላችሁ ሲፈልግ፣ በመኪና አደጋ ሊመታችሁ ሲፈልግ፣ ሰባብሮ ሊጥላችሁ ሲፈልግ አስቀድሞ በሞት ፍርሃት ይዛችኋል። አስቀድሞ በውድቀት ፍርሃት ይዛችኋል። አሁን መንፈሳችሁ በሞት ፍርሃት ተይዟል። መንፈሳችሁ ውስጣችሁ በኦረዲ እንዳበቃ ፕሮቴክሽን እንደሌለው እንዲሰማችሁ ያደርጋል። ከዚህ የተነሳ ውሳኔያችሁ ግራና ቀኝ ትናንትናና ነገን ያላነጻጸረ ኮንፊደንስ የሌለው እውነትነት ላይ የሌለው ስሜታዊነት ላይ መሰረት ያደረገ ውሳኔ እንድትወስኑ ያደርጋችኋል። ከፍርሃት ተነስታችሁ እንድትወስኑ ያደርጋል። ከዓላማችሁ፣ ከቅዳችሁ፣ ከሀሳባችሁ የተነሳ ሳይሆን ከፍርሃት ተነስታችሁ፣ ከስሜታዊነት ተነስታችሁ እንድትወስኑ ያደርጋል። አሁን በውሳኔያችሁ ይጠቀምና ህይወታችሁ ላይ ይዘብራርቀዋል፣ ይዘብራርቀዋል። የሌለ ነገር እንዳለ አድርጎ ያስወራል። ቀድሞ የሐሰት ወሬ ይነሳል ሰይጣን። ህዝቤ ይጠብቅሃል አጌታ፣ የጌታ ሆይ መገለጽ ናፍቶታል አጌታ፣ የጌታ ሆይ ባክናለኝ ሳትቆይ አጌታ፣ የጌታ ሆይ ጊዜው አልደርስም ሆይ አጌታ፣ የጌታ ሆይ ናጌታ፣ የጌታ ሆይ ናጌታ፣ የጌታ ሆይ አጌታ፣ የጌታ ሆይ ጊዜው አልደርስም ሆይ። ከምድራዊው ነገር አስቀድማችሁ ከሁሉም በፊት የእግዚአብሔርን መንግሥትና ጽድቁን ምን አድርጉ? ፈልጉ። በመጀመሪያ የእግዚአብሔርን መንግሥትና ጽድቅ ፈልጉ። ከዛ በኋላ ሌላው ምን ያደርግላችኋል? ይጨመርላችኋል። በዚህ ዘመን የተዛባ አይነት ነገር ያለ ይመስለኛል ሳስበው። ዋናው ነገር የምድራዊው ነገር እንዳሁንም እግዚአብሔርን የምንፈልገው ስለ ምድራዊው አይነት ነገር እስኪመስል ድረስ ምን ሮጥባቸውና ምን ደክምባቸው ነገሮች ከዚህ ጋር የሚጋጭ ይመስላል። ምድራዊው ነገር ምን ደክምለት ነገር ኃላፊ እንደሆነ እግዚአብሔር ቃል ደግሞ ደጋግሞ ያስተምረናል። ወገኖች ደግሞ ደጋግሞ እንዳሁን ደክመንለት በደንብ አከማችተ ነው ያከማቸውን ነገር እንኳን የመጠቀም ነገራችን በእኛ እጅ እንዳልሆነ እግዚአብሔር ቃል ያስተምረን። ጌታ ምሳሌ ሲሰጥ ያ ባለጠጋ ሰው እርሻ የነበረው በደንብ ጎተራውን ከሞላ በኋላ ከዚህ በኋላ በቃ ይሄን በቃ ሰርቶ ደክሞ ለፍቶ ከዛ በኋላ ይሄን አደርጋለሁ
ነፍሴ ቢጠጪ ባላት ጊዜ አንተ ሰነፍ ነፍስህን ዛሬ ማታ ካንተ ምን ያደርጓታል ይፈልጓታል እዚ ምድር ህይወት ኑሮ ምን ደክምለት እንደዚህ ነው እግዚአብሔር ሚለን በመጀመሪያ የማይጠፋውን ፈልጉ ክብር ለእግዚአብሔር ይሁን የማያረጀውን ፈልጉ ዘላለማዊ የሆነውን ፈልጉ በሰዎችም በመላእክትም በየትኛውም ስፍራ የሚገዛውን የእግዚአብሔርን መንግስት እሱን ፈልጉ ጽድቁን ፈልጉ ሌላው ነገር ተከታይ ነው ሌላው ነገር የሚጨመር ነገር ነው ዋናው የእግዚአብሔር መንግስት እና ምንድነው ጽድቅ ነው በመጀመሪያ አሁን ከዚህ ሁሉ በኋላ መልሼ መቆም እችላለሁ ከዚህ ሁሉስ ነገር በኋላ እግዚአብሔር የነገረኝ ነገር ይፈጸምልኝ አሁን እኔ ተስፋል አረ በደንብ እግዚአብሔር ይያለ ሚወድህ ይያለ ሚያግዝህ ይያለ ስላንተ ተስፋ ይገባልህ ደግሞ ቃሉንም ሊፈጽሙል ጊዜ የሚታጋ እግዚአብሔር ይያለ እንደገና መቆም እንችላለን እንደገና ማገልገል እንችላለን እንደገና ስሙ በህይወታችንና ባገልግሎታችን ይከብራል እንደገና የሳት ይመለሳል እንደገና ይወደቀ ይነሳል እንደገና የተሰበረ ይጠገናል እንደገና የጠፋው ነገር እግዚአብሔር በመህረቱ ያቃናዋል እንደዚህ ምትሉ ሰዎች በዚህ አይነት ጭንቀት ውስጥ ያላችሁ ሰዎች አላችሁ እናንተ መልሳለኝ እግዚአብሔር ካለ ዳግም እንነሳለን ምህረቱ ካለ ዳግም እንቆማለን እግዚአብሔር የነገረንን ነገር በሙሉ ይፈጽመው ስለኛ ይተጋል እንችላለን ኢየሱስ ጌታ ነው ለውሽ ላከበሩት ላደነቁት ስሙን ሲያወድሱ ለተዋለላቸው ለታ በጥፍ ሲመለሱ ለኔ ተዋለው ለየት ያለ የተሰጠ በነፍስ ቀን ከሌት ቢነገር ባደባባይ እንዲያዋ ይመለስ ከመስጠት ሌላ ከምስጋና ሌላ ከውዳሴ ሌላ ከአምልኮ ዘመኔንም የው ህይወቴንም ዘመኔንም ይሄ ህይወቴ ነው የምትወደው የመጽሐፍ ቅዱስ ቃል የትኛው ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጅ እስከመስጠት ድረስ ዓለም እንዲወደደ የሚል የመጽሐፍ ቅዱስ ክፍል አለ ቃል እሱን ቃል አንተ ሁሌ ስም ይተሰጣል በጣም ጥሩ ወዳጆቼ መጽሐፍ ቅዱስ ሲናገር በመዝሙር 68:9 አቤቱ የሞገስ ዝናብ ለርስት አዘነብ በደከመም ጊዜ አንተ አጸናህው ይላል አሉን አስተውላችሁ ካያችሁ በደከመ ጊዜ አንተ አጸናህው ይላል አያችሁ ሰው ስትደክሙ ይስቅባችኋል ስለ ድካማችሁ በነጥብ እየተነተነ ይሳለቅባችኋል ሰው ስትደክሙ በጣም ከተረዳችሁ ዝም ሊላችሁ ይችላል ነገር ግን በድካማችሁ የሚያጸናችሁ በድካማችሁ የማይስቅባችሁ እግዚአብሔር ብቻ ጳውሎስ በአንድ ወቅት ዴማስ ቀርቄስም ቲቶ በተለዩት ጊዜ እንዲህ አለ የስብከቱ ሥራ በእኔ እንዲፈጸም አዛብም ሁሉ እንዲሰሙትም ጌታ በእኔ አጠገብ ቆሞ አበረታኝ ወዳጆቼ ጓደኛ ቤተሰብ ማንም ካጠገባችሁ ቢሄድ እግዚአብሔር ከእናንተ ጋር ላይለያችሁ ለዘላለም አለ ሮያል መሲህ ንጉሳዊ አዳኝ እና ፈውሰኝ አይደለም ያለው ማረኝ ለምን መሰለ ምህረት ውስጥ ፈውስ አለ ምህረት ውስጥ ያጥያት ይቅርታ አለ ምህረት ውስጥ ዘላለምም አለ አይ ለአንድ ጉዳይ አይደለም እየጠራ ያለው ለእድሜው በሙሉ ነው የሚጠራው የዳዊት ልጅ ኢየሱስ ሆይ ስሙኝ ኢየሱስ አላየውም አልልም እኔ አይቶት ነው ያለፈው እርግጠኛ ነኝ አይቶታል ለምንድን ነው ዝም ብሎ ተሄደው አንዳንዴ መለመን ይፈልጋል ጎናቹ እርሱ መለመን ከፈለገ ለምን በሉት ሰምታችሁኛል ይሄ ቸርች ነው እንትን አያዋጣንም ኮራ ማለት አያዋጣንም መለመን ካለብኝ ዝርክርክብ እየመለመን ነው የዳዊት ልጅ ኢየሱስ ሆይ ማረኝ ሲል እንግዲህ ለሺ አመታት በትንሹ ለ4000 አመት የተጠበቀው አንተ ነህ አለው
1440 ዓመት የፈጀው የብሉይ ኪዳን መጽሐፍ መደምደሚያ ነው አለው። ዙፋንህ በሰማያት እድሜ ልክ የሚሆነው ያንተ ነው አለው። አንተ ንጉስ ነህ። ታዲያ ማረይ ሲለው የሚያልፈው ሰው አይደለም የሚለው የሚያልፈው ሰው ዝም በል አለው። እስቲ ጊዜ የለውም ሲለው መጽሐፍ እንደዚህ ይላል፣ በጣም የምወደው ቃል አብዝቶ ጮኸ። እግዚአብሔር እናንተ ቤት እንደዚህ አይነት ዲቫይን አፖይንትመንት ያዝ። መለኮት እናንተ ቤት ቀጠሮ ይቅጠር። እመጣለሁ ሲል እናንተ ቤት ይውረድ። በሰማያት ላይ ለረዴት የሚራመደው ረሃቤንም ላጠገበ እድሜን ላረካው ምን አይን ከሰማይ ሰምቶ ዘንበል ብሎልኛል። ትናንት ባለቅስም ዛሬ በሱ እጅግ ደስ ይለኛል። ተመስገን ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር ላይ ማናለኝ መከታ ካንተ ሌላ ጌታ፣ በምድር ላይ ማናለኝ መከታ ካንተ ሌላ ጌታ።